Thank you.
Thank you.
ሰኢሩ ከምስተንሰአ እዩ ዝነገረና ዘሎ
ሰላተ ዘይት መጀመሪያ ተንሲኡ ክንብል ከለና ንሓረሰብ ተንሲኡ ክንብል ከለካ እንታይ ኮይኑ ነይሩ ማለት የቅድሙ ወይ ደቂሲ ነይሩ ወይ ድማ ቤት ነይሩ ማለት እዩ። ስለዚ እዚ ትንሳኤ እዚ ካብ ሞቱ ብትንሳ ናይ ብለን ናይ ጎይታ ማለት የሱስ ክርስቶስ። ስለዚ መይቱ ክንብል ከለና ናብ ሞት ዘብዝሑ ነገር ከን እንታይ ድሕሪ ሞት ናብ ትንሳኤ ዝበፅሓሉ ኸ እንታይ እዩ ኢልካ ክትሓስብ ወይ ድማ ማተት ክድል ይኸውን ማለት እዩ። ስለዚ ጎይታ ዓለም የሱስ ክርስቶስ ናብዚ ምድሪ እዚ ዝመፀሉ ምኽንያት ወይ ድማ ናብዚ ምድሪ እዚ ዝመፀሉ ኣብነት ናብዚ ምድሪ እዚ መፅኡ ዝመተሉ ነገር እንታይ ይክልና እቶም ናይ ቀዳሞ ናይ ቀደም ፍጥረት ወይ ድማ ቶም ቀዳሞት ፍጥረት ኮነ ኣዳምን ሓደ ናይ ሄዋንን ኣብቲ ገነት ሕጊ ኣንቢሩሎም ስለ ዝነበረ ነቲ ሕጊ ስለ ዘይሓለውዎ ሞት ኣምፂኦም ማለት ምክንያቱ ኮነ ኣዳም ንገነት ክዓያ ኣብኡ ዘሎ ፍረታት ክምገብን ዝኣኽሎ በድሉ ቀሪቡ ብነይሩ እዩ ግና ሓንቲኦም ኣይትብላ ኢሉ ኣዚዝዎ ነይሩ ማለት እዚ ድማ ናይ ኣዛዝን ናይ ተኣዛዝነትን ንኸርኢ እዩ ማለት እዩ። ኣቦና ኣዳም ግን ብምኽረ ዲያብሎስ በታ ካልይቲ ዝኾነ ሄዋን ስሒቱ ነቲ ኣይትብላ እያ ዝበላ ዝተባሃላ ገረብ ስለ ዝበልዐ ሞት ኣምፅኡ ማለት እዩ። ኣቦና ኣዳም ግን ኣብቲ ሽሕ እዋን ኣብቲ ሽሕ ጊዜ ዘ በቲ ዝገበሮ በደል ፍፁም ተጣዕሰ ፍፁም ስለ ዝተጣዕሰ ክንደይ ጊዜ እውን ሱባኤ ኣትዩ ክንደይ ጊዜ ድማ ንስሓ ኣትዩ ኣብቲ ዝኣተወሉ ዝነበረ ንስሓ ኣብቲ ዝኣተወሉ ዝነበረ ሱባኤ እዩ። እቲ ከዓ መጀመርያ ዝሰሓቶም ፀላየ ሰናያት ደጋጊሙ የስሕቶም ካብኡ ድማ ኣይተፈለየ። ስለዚ ነቲ ዝንስሖ ዝነበረ ወይ ድማ ነቲ ሱባኤ ዝኣተዎ ዝነበረ ንፍፅምታ ኣይገብረሉ ዝነበረ ንኽገብረሉ ንኸይገብረሉ ድማ እቲ መጀመርያ ዝሰሓቶ ፀላየ ሰናያት ዝፃረቡ ስለ ዝነበረ ማለት ኣብ መወዳእታ ድማ ሰብኣዮም ወዲኹም ይኹ ውፁ ንዑ ኢሉ ካልኣይ ጊዜ ተስሕቶም ከሎ ሄዋን ኣሚና ተዋውለ ድሕሪ ክስእል ከላ ኣዳም ድማ ካልኣያ ስለዝኾነ ብፃያ ስለዝኾነ ድድሕራ ሰሓበ ኣብ መወዳእታ ድማ መሊትኩም ንለኹም ይኹ ምስ በሎ ኣይካስፈላመላዕደቢካና ምስ በሎ ንሱ ድማ ኣነ ካብይኮንኩም ተቐዳማይ ዝሓኩም ስለዝበሎ ኣቦን ኣዳም ድማ ካብቲ ዝነበሎ ወዲኡ ወይ ድማ ተወሪሩ ፀለተ ይብል ማለት እዩ። ሽዑ ፀለተ ምስ ደለየ ካብቲ ገነት ዘምፃኣሉ ዝነበረ የዋን ፍረት ሓዊሱ ምስ ደሙ መስዋዕቲ ተቐርብ ፈተነ። ሽዑ ድማ መላኽ እግዚኣብሔር ኣምላኽ መፅኡ ኣምላኽ ስለ ዝለኣኾ ኣዳም ሕጂቡ ትጋገ ኣለኻ መጀመርያ ተጋገብ ሕጂ ድማ ትጋገ ኣለኻ ብደምካ ኣይኮንካ ትድሕን ታይዳ ብደሌኻ ትድሕን እዩ እዚ ናይ ተስፋ ቃል ሂብዎ ነ ብቕፅበት ድማ ካብ ጓልጓልባ ተወሊደ ብሓሙሽተ መዓልቲ ፍርሃት ከድሕነካ እየ ዝብል ተስፋ ስለ ዝሃቦ ወይ ዓለም የሱስ ክርስቶስ ድማ ዝሃቦ ተስፋ ዘይኸለ ወይ ድማ ዝነገረካ ዘይኸለ ዝለመንካዮ ድማ ዘይኸለ እንተፀዊዕ ሓዮ ድማ ዘይስመም ኣምላኽ ስለ ዝኾነ ነቲ ዝሃቦ ተስፋ ንኽፍፅም ነቲ ዝበሎ መዓልቲ ድማ ደቂቕካ ይወስኸ ወይ ድማ ደቂቕካ ይብለለ መፅኡ ናብዚ ምድሪ እዚ ካብ ድና ቅድስት ድንግል ማርያም ተወሊዱ ማለት እዩ። ከምቲ ባህር ያቆስ ዓንዲ ውቱ ተስፋሁ ለኣዳም ዝበለ ኣደና ቅድስት ድንግል ማርያም ንሳ ተስፋ ናይ ኣዳም ዝኾነት ኣደና ቅድስት ድንግል ማርያም እቲ መድህን ዓለም ዝኾነ መድህን ዓለም ክርስቶስ ኣብኣ ተፀይሱ ተወሊዱ ከም ህፃን ዓብዩ ኣብ 30 መዓልቱ ተጠሚዑ እነሆ ድማ ታሪ 3 ዓመት ድማ ተሰቂሉ ንኣዳምን ነቶም ደቁ ሓራ ገበረለ ማለት እዩ። ስለዚ ብደመኻ እትድህን ብደምካ ኣይኮንካን ዝበሎ
إنه بتفطراته تفكيره بتفطراته تفكب حال مزيك وعملاه تفتبه يبدو عمسك تشكره دهنا تعود جنة كم تنبيه في هذه الرسالة يا سولو عم أعرف أعرف حمسا شوحون تن فقدي أربعة فتحريمنا أنت إزبن بحق نسون حمامات نسق أين قاع أو بسوس عرب نحن أجراد في هذه الرسالة مستوطين كم تقصفن كم تتوارد إيرنا وزرنا يلي نبي إزيالي إزياس نسود إمامات فرو نسقينا دماء أبو سوس عالي بالمال انت عين الإمام وإدماء انت عين السقاي نادنا تسكي من الله وإدماء عالي بسوس منياتو أبونا أدام السحادة كلنا عمتان يرنا وعلى كل سبب عمتان يرنا عبارنا إليا ورسوله أما زادنا إليا ورسوله سنة إزغور يرمون مجمع إزغور من بني ميرو بني جزر ميرو عبديا ورسوله أبصير يميره، أبصير يدور سنوه، إذن تاني رحمة من سقي يميره معنا. أبونا أنا وانك سامع سوزنوه، نتذهب ونصف أبوا نسكيه وإذا خي يميره. إذا تسمع زي سالج نصف تاني رحمة أبونا أنا سقي يميره. نتفوق أبونا أنا نتفوق معنا. لازم. نزل خجب قدما، نزل إحنا قبل فوز بدنا. نسوم بمقرافه نذن احنا نسخر زبانا نسوم بمسكار نذن احنا نشخر زبانا نسوم بمشكار نذن احنا تفكر بحر لازم يكون نسوم مرة عيدون هذه هذه يعني فطرات بمبالو عد عين النامالات نسوم أبزبان زيد عيبو أبزبان تسكبو نحن كنت تزيع اليوم استوعي لا تمزح عن المالك بجزئة يعني يفضل بجزئة يعني يفضل بس بكرنا وصلنا يوم يوم المالك نسجنا بسر قبلنا وصلنا بسر عرفنا لما تخذ كذا نحن سلام أنت الركب نظعتنا بورنا نسج بسر ما هي بسر كنا بسرنا نايت غزين بسرنا نايت غفتو نحن سلام أنت الركب وإذا ما نحن سلام أنت الركب كل ما طلعنا منه نابزوان الدوري نابزوان أورا وجهنا بس الدرا فلما حاولنا يبدي ما نفعل كبر مسجدنا نبدأ نعيده سلزي كبارنا نعيدي أول سر خوصنا نسوت بديو دهنت زعوجنا معاتي أذا ما أنت زي أمانتي كنتي عبد المطلب عزبا تعزب من هو توزع سلطانية سجادة بسوس وعاني سما يا ولي موت مدراوي يبل وتعلم يا سوس هذا أبسي أرز نمر بعد هذا سجادة مسكن كله بعد هذا نفس الزنجي توسوس وتبي يا سيول سترات سيول دمّا وجدت مني كابسطاني سعر زلو مني كابسطاني زفن زلو اندى بلد سرعات سلزي انتا سلزي مولاد بطاعي تسنا في عوزنا ونفسات بتنسعي بسطلتو كمزوتو كمزد حانو زمرنا عميتي مرتي ايمانتي سلزي لو معاتي كنت حواليك بسبعة ونصولو بزعراء تنسعي بزعراء كله انتهى زمن أفكارنا بروت أسبارا حسا تمام مشتى فقدي خمسة أربعة من حرينا يوم انتهى زمن موت بعوض توحد أي مات زمن زين تاي نهاديات موت نهاديات موت بمنتهى توحد بعوض توحد مات زبد الآن صحيح بسلام إيو وموت عبي الله عوضك وموت عبي الله موقعها يبن مالك سلزي نموت سعيرو سلزي ننسي ونبع عيود تبقى زبون عيود تبقى برهنو زبون عيود ويتان خيط السر كابت قدام عيود يحرو ويبن النايلو بزح انتزعروا نمقابو خبزيون سعيرو تحتهم
ንሱ ግን ኣምላኽ ምዃኑ ስለዘንብ እዮ ከም ሰዝግሮም ስለዝሓሰቡ እዮ ንሱ ግን ሞት ሕዞ ኣይከዓለን ከም ሃዋርያ ቅዱስ ጳውሎስ ዝብሎ እሞት ኣበየለሞ ጌታ እሞት ኣበየለም ኣወትካ ዝበሉ ሃዋርያ ቅዱስ ጳውሎስ ነዚ ናይ ጎይታ ትንሣኤ ከበስር ወይ ድማ ክነግር ስለ ዝደለየ ማንም ክሕዞ ከምዘይክእል ከረደና ወይ ድማ ክምህረና ስለ ዝደለየ ማለት እዩ። ስለዚ ኣብቲ እዋን እቲ ኣብዚ መዓልቲ እዚ ወላ ካቶም ሃዋርያቱን እተን ዝስሕባ ዝነበራ ደናግልን ናብቲ መቃብር ይመላለሳ ነይረን ማለት እዩ። ምክንያቱ እቲ ፅሑፍ ምክንያቱ ነቲ ካብ ሞታት ክትንስ ይግብኦ እዩ ዝብል ፅሑፍ ኣየስተውዓሉ ነበሩ። ነዚ ፅሑፍ እዚ ስለ ዘስተውዓሉ ጎይታ ካብዚ ትንስእ ክመውት ምዃኑ እሞ ክትንስእ ከም ምዃኑ ስለ ዘስተውዓሉ እንታይ ገብራ ነይረን ማለት እዩ ይመላለሳ ነይረን ማለት እዩ። ብፍላይ ማርያም መግደላዊት ቀዳሚቲ ከም ዝኸደት ነቲ መቃብር እውን ከም ዝረኣየቶ ኣብ እውን ከምዘይዘንሓ ድሄሩ ድማ እንታይ ትደሊል ከቲ ሰበይቲ ከም ዝበላ ከም ዝተገልፀላ ይነግረና ማለት እዩ። ስለምንታይ እሳ ኣይዝተምዓለት ዝ ሜራ ነቲ ነዚ እምባዚ ኣፍርስዎ ወይ ድማ ነዚ ህንፃዚ ኣፍርስዎ ብሰለስተ መዓልቲ ክሃንፀ እየ ዝብል ብዛዕባ ናይ ነብሱ ዝዛረቦ ዝነበረ ቃል ስለዘ ዝተባሃሉ ማለት እዩ። ኣብዚ ግዜ ግን ማርያም መግደላዊ ብዙሕ ዝበክል ብዙሕ ዝሓዘት ነራ ማለት እዩ። ብዙሕ ድማ ትመላለስ ነራ። ስለምንታይ ንሳ ካብቲ ብስጋ ዝሰቀዮ ዝነበረ ካብቲ ሒዞማ ዝነበሩ ኣጋንንቲ ስለ ነፃ ዘውፅኣ ንሳ ብዙሕ ትበክል ነራ ማለት እዩ። ንሳ ካብ ስጋ ካብቲ ዘሳቂዋ ዝነበሩ ናይ ስጋ ስለ ዝድሓነ እያ ማለት እዩ። ወገና ግን ካብዚ ንምሃር ሓደ ዓብዪ ምስጢር ኣሎ። ና ካብ ናይ ስጋ እዩ ኣሕዊይዋ ንዓና ግን ብምንታይ ድሕንና ማለት እዩ? ካብ ናይ ነፍሲ ኣብ ሲኦን እቶም ሰናይ ዝገበርዋ ናበይ ይኮን ነይሮም ማለት እዩ። ናብ ሲኦን ይኮን ነይሮም ማለት እዩ። ስለዚ ጎይታ ዓለም የሱስ ክርስቶስ ተበጅሉ ካብ ሲኦን ካብ ባርነት ኣውፅዎ ማለት እዩ። ስለዚ ንሕና ድማ ከም ማርያም መግደላዊት ነዚ ዝገበረና ድሕነት ነዚ ንሱ ነቲ ክፅዖ ዝግበአና ንሱ ተሰቂሉ ተሸኪሉ ዝድሓነና ከምቲ ማርያም መግደላዊት ነቲ ዝገበረላ ርያ ብዙሕ ትበክል ብዙሕ ትሓዝን ዝነበረ ንሕና ድማ ከምኡ ክንከውን ይግበአና ማለት እዩ። ፍጹም ውዕሎቶ ክርስ ኣይግበአናን እዩ። ንሱ ምእንታናይ ወይቱ ምእንታናይ ተሰቂሉ ምእንታናይ ተገሪቡ ከምቲ ነብይ እግዚኣብሔር ኢሳይያስ ዝበሎ ማለት ንሕና ድሕነት መታ ንክንረክብ ንሕና መታ ህወት ንክንረክብ ማለት እዩ። ኣብዚ ሰዓት እዚ ኣብዚ እዋን እዚ ንሱ ተሰቂሉ ብቐሊል ነገር ከምንድሕን ብቐሊል ነገር ድሕነት ከም ንረክብ እዩ ኣውጅና ማለት እዩ። እሱ ድማ እንታይ ርጉ ብዕለት ሓሙስ ንሃዋርያ ዘርአዮም ብዕለት ሓሙስ ንሃዋርያ ዝሃቦም ቅዱስ ቁርባን በዚ ገርና ክንድሕን ምክንያቱ ኣብ ዓብ ዝተሰቀሎ ህቡ እዚ ፅባሕ ዝቁረስ ስጋይ እዩ እንኩ እዚ ፅባሕ ዝፈስስ ደመ እዩ ብልዑ ንመዘከርታ ድማ ግበርዎ። ስጋይ ዝበል ደመ ይሰቲ ናይ ዘለዓለም ህይወት ኣለዎ ዝብል ብቐሊሉ ክንድሕነሉ እንኽእል መገቢ ሂብና እዩ ማለት እዩ። ስለዚ ነዚ ዝገበረና ነዚ መድሃኒት ድማ ንሕና ብህርማን ክፅበየን ብልብና ናብኡ ወይን ይግበአና እዩ ማለት እዩ። ስለዚ እግዚኣብሔር ኣምላኽና ሎማዓልቲ ንሞት ስዒሩ ዝተንሰኣሉ ዓብዪ ኣውደ ዓመት ንነብሳት ድማ ሓርነት ዝኣወጀለን ዓብዪ በዓል ናብና ናይ ኦርቶዶክስ እዩ እሞ እግዚኣብሔር ኣምላኽና ኣውደ ዓመትና ይባርኸልና ይቐድሰልና ከምዚ ንዓመታ ድማ ብሓጎስ ብሰላም የፅንሕና ደረኸት ናይ ትንሳኤ የካፍለና ኣምላኽና መድሓና ኢየሱስ ክርስቶስ ከምዚ
ነቲ ናይ ነፍስና ሕማም በቲ ናቱ ፀጋ ገይሩ ወይ ድማ በቲ ናቱ ተበጃውነት ገይሩ ዘርሓዓልና ነዚ ሕጂ ንዓለም ተጨንቕ ዘሎ ሕማም ድማ ከምኡ ገርሑ ሰና ናቱ ሰና ይበዓሉ ይኽለና እግዚኣብሔር ኣምላኽና ነቶም ሃሚሞም ኣብ ሆስፒታላት ዘለዉ ነቶም ኣብ ገዛም ብዓራ ተደሚሶም ዘለዉ ብምሕረት ክበፅሓልና ናቱ ሰናይ በዓሉ ይኽለና ነቶም ዝሞቱ ድማ ሃገረ ሂወት ገነት መንግስተ ሰማያት ክዋርሰና እግዚኣብሔር ኣምላኽ ቅዱስ ፍቓድ ይኽለና ኣውዳኣንበትና ይባርኸልና።